ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች ለሰዓቱ የተዘጋጁ ሰበር መረጃዎችን አሰናድተን ወደ እናንተ ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ በመጀመሪያም አቤት መረጃዎቹን ላስቀድም የኢትዮጵያ ኦርቶዶክስ ተዋር ቤተ ክርስቲያን ቅዱስ ሲኖዶስ ለሶስት ቀን ያወጀው የጸሎትና የምህላ መራ ግብር ዛሬ መጠናቀቁን ተከትሎ በርካታ ታዋቂና ተጽዕኖ ፈጣሪ ሰዎች በመጨረሻው ሰዓት ዘመቻውን በመቀላቀል አስከራሚ መልክቶችን ያስተላልፉ ነው ያልተጠበቁ ሰዎች ጭምር ዘመቻውን ተቀላቅለዋል በሌላ በኩል ብሔራቸው በልጦባቸው ኦርቶዶክሳያን የደረሰባቸውን ሀዘን ከመካፈል ወይንም በዝምታ ከማለፍ ይልቅ ነጭ በመልበስ በተቃራኒው ለመቆም የወደዱ ታዋቂ የኦሮሞ አርቲስቶችም ከዚህም ከዚያ ብቅ ማለት ጀምሯል ይበንዲ እንዳለ የኢትዮጵያ ኦርቶዶክስ ተዋሪ ቤተክርስቲያን እየደረሰባት ያለውን ግፍ ተከትሎ ብልጽግና ፓርቲ ከእምነታችን አይበልጥብንም በማለት ከፍተኛ ባለስልጣናት ዛሬም ስልጣን በመልቀቅ ተቃውሞ እያሰሙ እንደሆነ ለማወቅ ተችሏል ዛሬ አንድ የብልጽግና አባል በይፋ ከፓርቲው ራሱን አግሏል በተያዘ ዜና በደቡብ ክልል በጎፋ ዞን የምትገኘው አንድ ከተማ ማንም ህገወጥ ጳጳስ ከተማዬ እንዳይገባ ስትል ከባድ ማስጠንቀቂያ ለነሳዊሮስ ቡድን መላኳ ተሰምቷል እነዚህና ሌሎች ተያዥ መረጃዎችን በቀዳሚነት እንመለከታለን በሌላ መረጃ ከቤተ ክርስቲያን ያፈነገጠውና የህገ ወጥ ቡድን መሪ የሆነው በቀድሞ ስሙ አቡነ ሳዊሮስ በአሁኑ ደግሞ አቶ ካለወልድ መንበረ ጵጵስናዬ ወደሚገኝበት ወደ ወሊሶ ከተማ ነገ ላቀና ነው ሲል ዛሬ አስታውቋል በርካታ ሰዎችም ወጥታችሁ ተቀበሉኝ ብሏል አቶ ወልድ ይበ እንዲ እንዳለ የከተታ አምስት ለተጠራው ሰልፍ የኦርቶዶክስ እምነት ተከታይ ያልሆናችሁ ጭምር በአዲስ አበባ መስቀል አደባባይ እንገናኝ ሲሉ ወጡ ቡድን መሪዎች እነሳዊሮስ ቅስቀሳ እያደርጉ ይገኛሉ ይህንን መረጃ በቀጣይነት ወደ እናንተ የማድርስ ነው የሚሆነው ከዚሁ ጋር በተያዘ እናትሌት አትሌት ደራር ቱቱሉ በቤተ ክርስቲያን ያጋጠመውን ችግር ለመቅረፍ የሽምግልናውን ሂደት እያፋጠኑት መሆኑ መረጃዎች አመላክተዋል ዛሬ ቤተ ክርስቲያን ያጋጠማትን ችግር ተከትሎ የሽምግልና ሂደቱን በሚመለከት አዲስ መረጃ ተሰምቷል ይህንን መረጃ በቆይታችን ታደምጡታላችሁ በሌላ መረጃ የአዲስ አበባ ሀገረ ስብከት ሊቀጳጳስ የሆኑት ብፁ አቡነ ሄኖክ ሰሞኑን በቤተክርስቲያን ላይ የደረሰ ያለውን ግፍ አስመልክተው ለጠቅላይ ሚኒስትር አብይ አህመድ ቆራጥ መልክት አስተላልፏል ብፁ አቡነ ሄኖክ ለጠቅላዩ ምን መልክት ላኩ የሚለውን ጨምሮ የሶሪያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ኦርቶዶክስ ተዋሪ ቤተክርስቲያን ያስተላለፈችውን መልእክትም በዘገባችን አካተናል ይህንንም በዝርዝር ወደ እናንተ የማቀርብላችሁ ነው የሚሆነም ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁ እንድታሳዩን እየጠየቁ በቀጥታ ወደ መረጃዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቀኖናና አስተዳዳራዊ እንዲሁም የዶግማ ጥሰትም ጭምር አጋጥሞኛል በማለት ለምዕመኑ ያስተላልፈችው የሶስት ቀናት የጸሎትና የምህላ አመራ ግብር ዛሬ ይጠናቀቃል ባለፉት ሶስት ቀናት ውስጥ ህዝበ ክርስቲያኑ ጥቁር በመልበስ እና ሐዘኑን ሲገልጽ ቆይቷል ይህ የጸሎትና የምህላ አመራ ግብር ዛሬ መጠናቀቁን ተከትሎ ታዲያ በርካታ ታዋቂና ተጽዕኖ ፈጣሪ ሰዎች በመጨረሻው ሰዓት ዘመቻውን በመቀላቀል አስገራሚ መልክቶችን እያስተላለፉ ይገኛሉ ለአብነትም ያክል አርቲስትና የማስተቂያ ባለሙያ የሆነው ሰራዊት ፍቅሬ ድምፃዊ ሸዋን ዳኛይሉ ልጅ ሚካኤል አርቲስት ፋንቱ ማንዱዬ ድምፃዊ ጃኪ ጎሲ ድምፃዊ አቦሽ ዘለቀ ድምፃዊ ብርሃኑ ተዘራና መሰል አርቲስቶች ጥቁር በመልበስ ከቤተ ክርስቲያን ጎን መቆማቸውን ካረጋገጡት ውስጥ መካከል ጥቂቶቹ ናቸው ድምፃዊ ቴዲ አፍሮም እንዲሁ ጥቁር በመልበስ ፎቶውን ያጋራ ሲሆን አለም አቀፉ ድምፃዊ ኤኮንም ለኢትዮጵያ ኦርቶዶክስ ተዋዶ ድምፅ ሲሆን ታይቷል ኤኮን ባለቤቱ ኢትዮጵያ እንደሆነች ይታወቃል በሌላ በኩል ብሔራቸው በልጦባቸው ኦርቶዶክሳውያን የደረሰባቸውን አዘን ከመካፈል ወይንም በዝምታ ከማለፍ ይልቅ ነጭ ልብስ በመልበስ በተቃራኒው ለመቆም የወደዱ ታዋቂ የኦሮሞ አርቲስቶችም ከዚህም ከዚያ ብቅ ማለት ጀምሯል ታዋቂው የኦሮምኛ ዘፋኝ አቀንቃኝ የሆነው ታደለ ገመቹን ጨምሮ ሌሎች ጥቂት የኦሮሞ አርቲስቶች ነጭ በመልበስ በማህበራዊ ሚዲያው እልህ የተጋባ እንቅስቃሴ ላይ ተጠምደዋል ይበንዲ እንዳለ የኢትዮጵያ ኦርቶዶክስ ተዋሪ ቤተክርስቲያን እየደረሰባት ያለውን ግፍ ተከትሎ ብልጽግና ፓርቲ ከእምነታችን አይበልጥብንም በማለት ከፍተኛ ባለስልጣናት ጭምር ስልጣን በመልቀቅ ተቃውሞ እያሰሙ እንደሆነ ለማወቅ ተችሏል በትናንትና ሁለት የአማራ ብልጽግና አባል የሆነው በጠቅላይ ሚኒስትሩ ጽፈት ቤት የዲሞክራሲ ግንባታ ማስተባበሪያ ቢሮ ኃላፊ የሆነው አቶ አብርሃም አለኸኝ በኦርቶዶክስ ላይ እንዲህ አይነት መንግስታዊና መዋቅራዊ በደል ሲፈጸም የብልጽግና ባለሆኜ አስተዋጽኦ አላድርግም በማለት ስልጣን መልቀቁ ይታወሳል ዛሬ ደግሞ ሌሎች ኦርቶዶክስ የሆኑ የብልጽግና አባላት ከአባልነታቸው እየለቀቁ እንደሆነ መረጃዎች አመላክተዋል ከታች በምስሉ ላይ እንደተመለከተው ይባቤ ደምስ የተባልና የአማራ ብልጽግና አባል የሆነ ግለሰብ የብልጽግና መንግስት የስላሴ ልጅነት በሰጠችኝ ተዋዶ እምነቴ በኩል ስለመጣብኝ ከዛሬ ሁለት ጀምሮ ከአባልነት የለቀቁ መሆኔን አሳውቃለሁ ሲል ለፓርቲው የመልቀቂያ ደብዳቤ አስገብቷል። በየወሩ ለብልጽግና ከደሞዜ የሚቆረጠውን ገንዘብ እንዲቋረጥ እጠይቃለሁ ሲል ግለሰቡ በደብዳቤው አክሎ ገልጿል በተያዘ ዜና የሳውላ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን እውቅና ውጭ የሚንቀሳቀሱ አካላትን አላስተናግድም ሲል ዛሬ በይፋ አስታውቋል በደቡብ ክልል ጎፋ ዞን የምትገኘው የሳውላ ከተማ አስተዳደር ዛሬ ህገ ወጡን አፈንጋጭ ቡድን አስመልክቶ መግለጫ የሰጠ ሲሆን ማንም ህገ ወጥ ቡድን ወደ ከተማችን ዝር እንዳይል ሲል ከቤተክርስቲያን ጎ መቆሙን አረጋግጧል የመንግስት ተቀዳሚ ተግባር የአካባቢውና የህዝቡን ሰላም ማስጠበቅ ነው ያለው የከተማ አስተዳደር ከኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን እውቅና ውጭ የሚንቀሳቀሱ አካላትን ከተማዋ ተቀብላ አታስተናግድም ብሏል የሳውላ ከተማ ከንቲባ አቶ ሙልቀን ጉጃ የደንባ ጎፋ ወረዳ ቤተክነት በህገወጥ መንገድ ጳጳሳት የሆኑ አካላት ወደ አካባቢያችን እየተንቀሳቀሱ መሆኑን መረጃው ደርሶኛል ሲል በጻፈው ደብዳቤ ገልጾልን መንግስትና የጸጥታ አካላት ቅድስት ቤተ ክርስቲያንና የአካባቢው ሰላም በቅርበት እንዲከታተልና የህግ የበላይነት እንዲረጋገጥ ጠይቀናል ሲሉ ተናግረዋል ከንቲባው ህብረተሰቡ የሰላም ማስከበር ስራውን አጠናክሮ እንዲያስቀጥልም በአካባቢው እንግዳ ነገሮች ሲያጋጥሙ ጥቁማ እንዲሰጥና ከጸጥታ አካላት ጎን በመሆን የተለመደ ተግባሩ እንዲያከናውንም ጥሪ አቅርቧል። በተጨማሪ ህዝበ ክርስቲያኑ ያለአንዳች የጸጥታ ስጋት በጾመነነዌ የጀመረውን ሱባኤ በአርምሞ እንዲያከናውን በመግለጽ የከተማው መንግስት ከፖሊስ እንዲሁም ከሰላምና ጸጥታ መዋቅሮች ጋር በጋራ በመቀናጀት የአካባቢውን እንደሆነት እንደሚያስጠብቁ አረጋግጧል በከተማዋ ላሉ አብያተ ቤተክርስቲያናት መንግስት የተጠናከረ ጥበቃ እንደሚያደርግም ከንቲባው አረጋግጠዋል ወደ ሌላኛው መረጃችን አለፍን ከቤተ ክርስቲያን ያፈነገጠውና የህገወጡ ወጡ ቡድን መሪ የሆነው በቅድሞ ስሙ አቡነ ሳይሮስ በአሁኑ ደግሞ አቶ አካለወልድ መንበረ በብስናይ ስናዬ ወደሚገኝበት ወደ ወሊሶ ነገ ላቀና ነው ሲላስታወቀም ዛሬ አለም ገና ከተማ በሚገኝ አንድ ሆቴል ውስጥ እንደሚገኝና በነገ በነገውለት በመጀመሪያ ሕገወጥ ሲመት ወደ ወሊሶ ከተማ እንደሚያቀና ተዘግቧል ይህንን ክርስቲያንን ለማፍረስ በሚደረገው እንቅስቃሴ ላይ ቀዳሚውን የሚዲያ ድርሻ እየተወጣ ያለው የነጀዋር መሐመድ ሚዲያ ኦኤምን ወይንም ኦሮሚያ ሚዲያ ኔትወርክ ዛሬ እንደዘገበው ከሆነ ለአቡነ ሳዊሮስ ታላቅ ህዝባዊ አቀባበል ለማድረግ ኮሚቴ ተዋቅሮ ሰፊ ዝግጅት እየተደረገ ነው ብሏል ኤን በዚህ ዘገባው ህዝቡ አቡነ ሳይሮስን ለመቀበል በጉጉት እየጠበቀ ነው ሲል አይን ያወጣውሸት ዘግቧል ነገ ታላቅ የአቀባበል ስነስርዓት አለ የሚለው ኦኤምን የተለያዩ እንግዶች ከመላው ኦሮሚያ በወሊሶ ይገኛሉ የኦሮሞ ፈረሶችም በአቀባበል ስነ ስርዓቱ ላይ በመገኘት ዝግጅቱን ያደምቁታል ሲል ዘግቧል አቶ ወልድ በሌሎች ቤተክርስቲያኖች በህገወጥ መንገድና በኦሮሚያ ልዩ ኃይል በመታገዝ በር ሰብሮ ሲገቡ የፕሮቴስታንት እምነት ተከታይ የሆኑ ወጣቶችን ጭምር ነጠላ በማልበስ የአካባቢው ምዕመን ወጥቶ ተቀበለን የሚል ፕሮፓጋንዳ ሲነዙ ከርመዋል ነገም በፖሊስ ተመሳሳይ አሳፋሪ ተግባር እንደሚፈጽሙ ግልጽ ነው ከዚሁ ጋር በተያያዘ ኦኤምኤን የካቲት 5 ለሚደረገው ሰልፍ ከፍተኛ ዝግጅት እየተደረገ ነው ሲል ከባድ ቅስቀሳ ላይ ተጠምዷል ቅዱስ ሲኖዶስ የካቲታ ምስት ሰላማዊ ሰልፍ መጥራቱን ተከትሎ ህገ ወጡ ተገንጣይ ቡድንም በተመሳሳይ ቀን የተቃውሞ ሰልፍ መጥራቱ ይታወሳል ኦሮሚያ ሚዲያ ኔትወርክ ታዲያ በተለይ በአዲስ አበባ በመስቀል አደባባይ ሰልፍ ላይ በመቶ ሺዎች የሚቆጠሩ የህገ ወጡ ሲኖዶስ ደጋፊዎች ለመሳተፍ ተዘጋጅተዋል ሲል ከወዲሁ ማስፈራሪያ የተቀላቀለበት ዘገባን እያሰራጨ ይገኛል የሌላ እምነት ተከታዮችን በአዲስ አበባ መስቀል አደባባይ እና በሌሎች አካባቢዎች በአደባባይ በመውጣት የነሳዊ ቡድን ሊደግፍ ይገባል የሚል ቅስቀሳም እያረገ እንደሆነ ለማወቅ ተችሏል በሌላ መረጃ የሶሪያ ኦርቶዶክስ ቤተክርስቲያን ህገወጡን ሲመተ ኤጲስቆጶሳት እንደማትቀበልና ቤተክርስቲያን የመክፈል ሙከራን እንደምታወግዝ አስታወቀች ከስድስቱ ኦሪንታል እህታ ቤተ ክርስቲያናት አንዱ የሆነችው የሶሪያ ኦርቶዶክስ ቤተ ክርስቲያን በፓትርያርኳ በብፁ ወቅዱስ አቡነ አግናጢዎስ ኤፍሬም ሁለተኛ በኩል ለብፁ ወቅዱስ አቡነ ማቲያስ ፓትርያሪክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት በጻፈችው ይፋዊ ደብዳቤ ቅዱስ ሲኖዶስ አውግዞ በለየው ህገ ቡድን የተፈጸመውን ሲመተ ኤፒስቆፖሳት የጨረቃ ሹመት በማውገዝ ከቅድስ ሐዋራዊት ኦርቶዶክስ ቤተክርስቲያን ጎን መቆሟን ገልጻለች የሶሪያ ኦርቶዶክስ ቤተክርስቲያን ብፁዕ ቅዱስ አቡነ ማቲያስን ህጋዊና ሐዋራዊ ቅዱስ መሪነት ብቻ የምትቀበል መሆኑን በመግለጽ ቤተክርስቲያኗ ላይ ተከሰተ ያለችውን ፈተና እንዲያልፍ በጸሎት እንደምትለምን ገልጻለች ወደ ላኛው መረጃችን አለፍን የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን የገጠማትን ችግር ምክንያት በማድረግ በአትሌት ደር የሚመራውና በቅዱስ ሲኖዶስ እንደተቋቋመ የሚነገርለት የአሸማጋይ ቡድን ሰላም ለማውረድ ደፋ ቀናያል እንደሆነ ተሰምቷል ይህ የሽምግልና ሂደትን በተመለከተ ዛሬ አንድ ወሳኝ መረጃ ወጥቷል መረጃውን ያጋራው ዶቼቬሌ ወይንም የጀርመን ድምጽ ሲሆን እንደ ጀርመን ድምጽ ዘገባ ከሆነ እና አትሌት ደራርት ሁሉ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ውስጥ የተፈጠረውን አለመግባባት በሽምግልና ለመፍታት የሚያደርጉት ጥረት የቤተክርስቲያኑቱን ህግና ቀኖና ያገናዘበ እንደሆነ ተነግሯል ቅዱስ ሲንዶስ በህገወጥ ሲኒዶስ ምስረታ ያወገዛቸውን ወገኖች የእርቅና የቅርታ እድል ለመፍጠር በሚል የሰየማቸው አሸማጊዎች ሚናም ይህንኑኑ ማስፈጸም መሆኑን አመላክቷል የጀርመን ድምፅ በዘገባው እንዳመላከተው ከሆነ በሲኖዶሱ የተወገዙት በቅድሞ ስማቸው እና ቡነሳይሮስም ለመደራደር ፈቃደኛ መሆናቸውን አስታውቀዋል ይሁንና ቤተ የሰየመቻቸው ሽማግሌዎች ከቅዱስ ሲኖዶሱ በተሰጠ መመሪያ ብቻ የሚሰሩ በመሆኑ ለመቀበል እንቸግራለን ሲል ህገ ወጡ የነሳ ቡድን ማስተውቁንም ዘገባው አክሏል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከሰሞኑ በውስጣ የተፈጠረውን ችግር እልባት ለመስጠት በሚል በዚህ ሳምንት ካወጀቸው የጾም ጸሎት መርሃ ግብር በተጨማሪ የሽማግሌዎች ቡድንን በማዋቀር ወደ አፈጻጸም መግባቷ ይታወቃል። በዚህ እርቅን እንዲያመጣ በተባለው ደብዳቤም በቀድኖና ቤተክርስቲያን ከሰሞኑ የተወገዙ የቤተክርስቲያኒቱ አባቶች በይቅርታ እንዲመለሱ የሚል ይዘትን ማዕከል ያደረገ ነው በዚሁ ላይ ለዶቼቬሌ ተጨማሪ ማብራሪያ የሰጡት የቅዱስ ሲኖዶስ አባልና የምዕራብ አሪሲ ሲዳማ እና ጌዲዮስ ሀገረ ስብከት ጳጳስ አቡነ ዮሴፍ እንደሚሉት ይህ የቤተክርስቲያን አቋም ጣልቃ ግብነትን ለመከላከል ያለመ ነው ብለዋል በሌላ በኩል የኦሮሚያና ብሔር ብሔረሰቦች ቅዱስ ሲኖዶስ በሚል ለተቋቋመው ህገ ወጥ ቡድን ቃል አቀባይ ነኝ የሚለው ኃይለ ሚካኤል ታደሰ በኢትዮጵያ ኦርቶዶክስ ተዋዶ ቅዱስ ሲኖዶስ ተዋቀረ የተባለው የሽማግሌዎች ስብስብ ከአንድ ወገን የተዋቀረ በመሆኑ ለመቀበል እንችግራለን ሲል ተናግሯል ይሁንና የተፈጠረውን አለመግባባት በየትኛው መንገድ ተቀምጠው በመነጋገር ለመፍታት ህገወጥ ወጥ ቡድኑ አቋም ያዙን ኃይለ ሚካኤል ተናግሯል የቅዱስ ኒዶስ አባል የሆኑት አቡነ ዮሴፍ ግን ከህገ ቤተ ክርስቲያን መንገድ የሚደረግ ድርድር ሁሉ ጣልቃ ገብነት በመሆኑ ተቀባይነት እንደማይኖረው ተፈጽሟል ካሉት የጣልቃ ገብነት ድርጊት ጋር አብራርተዋል በመጨረሻም ሰብአዊ መብታችንን ማስከበር የተሳነው መንግስት የልብሳችንን ቀለም ሊመርጥልን አይችልም ሲሉ ብዙ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀባፕ አስገለጹ በሻሸመኔ ከተማ በኦሮሚያ ክልል መንግስት የጸጥታ ኃይሎች ኦርቶዶክሳውያንን ከክልሉ የማጽዳት ዘመቻ የሚመስል ኢሰባይና ና መንግስታዊ ድርጊት መፈጸሙ መላው ኦርቶዶክሳውያንን ያሳዘነ ድርጊት ነው ያሉት ብዙ አቡነ ሄኖክ ለህዝብ የተቋቋመው መንግስት የህዝብን ሰባዊ መብት አለማክበሩ ሳይንስ በአንዳንድ አካባቢዎች ብሎም መንግስት በሚመራቸው ተቋማት ውስጥ የሚሰሩ ሰራተኞች ኦርቶዶክሳውያን መልበስ የምትችሉት እኔ የመረጥኩላችሁን ብቻ ነው በሚል ቅዱስ ሲኖዶስ ያወጣውን ቀኖናዊ ትእዛዝ ምመናን እንዳይፈጽሙ ብሎም እንዲሸማቀቁ በማድረግ እያካሄድ ያለው አፈና ዲሞክራት ነኝ ከሚል መንግስት የማይጠበቅ መብታችንን እያረገጠና ከቀደሙ አፋኝ መንግስታት ስርዓት የተለየበትን ሁኔታ ለመገንዘብ የሚያዳግጥ ተግባር ነው ሲሉ አቡነ ሄኖክ አብራርተዋል ኦርቶዶክሳውያን ምዕመናን ከምንም ጊዜው በላይ በቅዱስ ሲኖዶስ የሚሰጠውን መመሪያና አቅጣጫ ብቻ በመከተል የመብት ጥያቄዎችን በተግባር እና የመኖር መብታችንን እስከምንረጋግጥ ድረስ በሰላማዊ መንገድ ትግላችንን እንድንቀጥል እያሳሰብን የጸጥታ አካላትም ለሚያልፍ ጊዜ የማያልፍ ጠባሳ ከመጣልና ሰላማዊ ክርስቲያኖችን ከማሳደድ እንድትቆጠቡ እንጠይቃለን ሲሉም ብጹሕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀባባስ አሳስበዋል ውድና የተከበራችሁ የአዲስ መረጃ ቤተሰቦች ለእሳቱ የተዘጋጁት መረጃዎች ይህንን ይመስሉ ነበረ እስከ ፍጻሜው ስለተከታተላችሁን እያመሰገንኩ በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ቸርን ሰንብት